ሶስት የህዳሴ ግድብ የሚገነባ ገንዘብ የአንድ ንጉስ መኖሪያ ቤት ያነጸ ነው። ደግሞም መፈንቅለ መንግስት ቢደረግብኝ ወይም አደጋ ቢደርስብኝ ተብሎ ለማምለጫ የሚሆን ዋሻለው። ኢትዮጵያ የ10 ቢሊዮን ዶላር ፕሮጀክት አይታጣውቅም። ስለዚህ ይህ 10 ቢሊዮን ዶላር ምን ማለት ነው የሚለውን ከአፍሪካ አንጻር መመልከት ይበጃል። ይህ በየካ ተራራ ላይ የፈሰሰ ያለው ሀብት የአፍሪካ ልማት ባንክ ለ11 ሀገሮች ኃይል ያቀርባል ብሎ በ3 ቢሊዮን ዶላር ያሰራው ያለውንና 10000 ሜጋዋት የሚያመነጨውን ግድብ ከሶስት ጊዜ በላይ ይሰራዋል። በኡጋንዳ እያንዳንዳቸው 600 ሜጋዋት የሚያመነጩ 10 የሚደርሱ የካሮማ ኃይል ማመንጫዎችን ይሰራል። ይህንን ገንዘብ ወደ ጋና ብንወስደው 23 ባለ 100 ኪሎ ሜትር የወደብ ነዳጅ ማስተላለፊያ መስመሮችን ይዘረጋል። ይህንን ገንዘብ ሞሮኮ ብታገኘው አሁን እየሰራቸው ያለውን ባለ 150 ኪሎ ሜትር የኃይል ማስተላለፊያ በ31 እጥፍ ታበዛው ነበር። እንዲህ ያለ የሚያነጻጽረው ተነባቢው ግሎብ ኤንድ ሜል ነው። ይህ ዘገባ ሰሞኑን መነጋገሪያ ሆኖ ሰንብቷል። የተለያዩ አካላትም እየተቀባበሉት ነው። የብልጽግናው አለቃ የጫካው ፕሮጀክት ይያሉ የሚጠሩት ቤተ መንግስት ዓለም አቀፉ ግዘትና ትኩረት ያስተናገደ ነው። ዓለም አቀፍ መንግስታት፣ የጥናት ተቋማት፣ የረዴት ድርጅቶች፣ ጋዜጠኞች ይህንን ግንባታ በማስመልከት ብዙ ይያሉ ናቸው። አብዛኛው ኢትዮጵያዊ በጉዳዩ ላይ ዝምታን ቢመርጥም ከአልጄዚራ እስከ ዋሽንግተን ፖስት፣ ከሲኤንኤን እስከ ቢቢሲ ስለዚህ ቅንጡ ቤተ መንግስት አላስፈላጊነት ብዙ ማለታቸውን ቀጥለዋል። አንድ መንግስት ካላበደና ጤናው ካልታወከ በቀር 30 ሚሊዮን ህዝቡን ያስራበ፣ አርሶ አደሮቹን ማዳበሪያ እየከለከለ፣ ፋብሪካዎቹን እየዘጋ፣ ሚሊዮን ስራ አጥ ወጣት ያዛጋ ባለበት ሁኔታ የአንድ ንጉስና ቤተሰቡ ይኖሩበት ዘንድ ይህንን ያህል ገንዘብ ያፈስም ነው ነገሩ። በዚህ ዝግጅት ስለዚህ ከ10 ቢሊዮን ዶላር በላይ ወጪ ስለሚደረግበት ወይም ዘንድሮ ከተያዘው የአገሪቱ በጀት 59% የሚሆነውን ገንዘብ ስለሚወስደው ስለዚህ ቤተ መንግስት የምንለው ነገር ብዙ አይደለም። ከወራት በፊት ተነባቢው የፈረንሳዩ ሌሞንድ የመንግስት ባለስልጣናትን አነጋግሮ የቤተ መንግስቱ ግንባታ 13.8 ቢሊዮን ዩሮ እንደሚፈጅ ነግረውታል። ይህም ማለት የዘንድሮውን የአገሪቱን ጠቅላላ በጀት የሚያህል ማለት ነው። እንዲህ ባሉ አሃዛዊ ሙግቶች መቀጠል የዚህ መሰናዶ ፍላጎት አይደለም። ዋናው ጉዳያችን በቀደመው ጊዜ የሚኒሊክ ቤተ መንግስት በሚባለውና አሁን ግን የጦጣና ዝንጀሮ መዋያ ተደርጎ አንድነት ፓርክ እየተባለ በሚጠራው ቤተ መንግስት ውስጥ ሆነው ኢትዮጵያን የመሩ ሰዎችን ከቤተ መንግስት አንጻር መቃኘት ነው። ኮሎኔል መንግስቱ ኃይለማርያም ቤተ መንግስት የነበራቸው ኑሮ እንዴት ያለ ነበር? ምን አይነት ቤትና ቢሮ፣ ምን አይነት ስቁሳቁስ ይገለገሉ ነበር? ጠቅላይ ሚኒስትር መለስ ዜናዊስ እንዴት ያለ አኗኗር ነበራቸው? እነዚህ መሪዎች ለቤተ መንግስት ግንባታና አድሳት የነበራቸው አመለካከትስ ምን ይመስል ነበር? በቤተ መንግስቱ ውስጥ ልጃቸውን የዳሩት ኃይለማርያም ደሳለኝስ ከዚህ ግቢ ጋር የነበራቸው ኑሮ ምን አይነት ነበር የሚሉትን እያነሳን እንደ ዝንጀሮዋ ከሁሉም በፊት የመቀመጫ ይቅደምልኝ ካሉት የአሁኑ ጠቅላይ ሚኒስትር የቅንጦት ኑሮ ጋር እናነጻጽራለን። ለመሆኑ የቀደሙት መሪዎች እንዲህ ያለ ወይም ይህን አከል አለያም ሻል ያለ ቤተ መንግስት ያልሰሩት ስላልቻሉ ነው ወይስ ስላልፈለጉ የሚለውን ጥያቄ ማንስተን ለመመለስ እንሞክራለን። ለዚህም የሰውና የሰነድ ማስረጃዎችን እንጠቀማለን። አብራችሁን ትቆዩ ዘንድ የምንጋብዛችሁ፣ ሁሌም እንደምንላችሁ ከኛ ጋር ስትሆኑ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። ከዚህ ከምኒልክ ቤተ መንግስት ሆነው ኢትዮጵያን የመሩ ካሁን በፊት የነበሩ የኢትዮጵያ መሪዎች የመጀመሪያ 6 ወራት ቀዳሚ ተልኳቸው ምንድን ነበር ብለን ስንመረምር ኮሎኔል መንግስቱ ኃይለማርያም የመሬት አዋጅን ሲያወጡ፣ ስር ነቀል አብዮት ለማካሄድ ሲሰሩ እናገኛቸዋለን። አቶ መለስ ዜናዊ ደግሞ በምኒልክ ቤተ መንግስት ውስጥ የመጀመሪያውን 6 ወር ያሳለፉት የሽግግር መንግስት በመመስረት ሰላምና መረጋጋት በማስፈን የፕሬስ ህግንና የኢኮኖሚ ፖሊሲን አውጥቶ በመተግበር ነበር። አቶ ኃይለማርያም ደሳለኝ በበኩላቸው የእድገትና ትራንስፎርሜሽን እቅድን መተግበር ላይ አተኩረዋል። አብይ አህመድ ግን በመጀመሪያው 6 ወር ዋና ስራቸው ያደረጉት ቤተ መንግስትን ማሳመር፣ ለዚህም 5 ሚሊዮን ዶላር ማውጣትና ሪፐብሊካን ጋርድ ማቋቋም ነበር። ስለ ሰላምና መረጋጋት ሲጠየቁ እኔ የሰፈራችሁ ሚሊሻ አይደለሁም በማለት እያጣጣሉ እንደ አዲስ የገነቡትን ቤተ መንግስት የምስራቅ አፍሪካ መሪዎችን ጋብዘው እንደ ትልቅ ፕሮጀክት አስመርቀውታል። አጼ ኃይለ ሥላሴ እንኳን የአባቴ መሬት በሚሉት ግቢ ውስጥ በሰሯቸው ቪላዎች ለ30 ዓመታት ከመሩ በኋላ መኖሪያ ቤታቸውን ለአሁኑ የአዲስ አበባ ዩኒቨርሲቲ ያስረክበው ኢዮቤልዩ ቤተ መንግስትን አሰርተው የገቡት በ31ኛው የንግስና ዓመታቸው ነበር። ከነዚህ ሁሉ የአብይ ለምን ተለየ የሚለውን ከመመልከታችን በፊት የኮሎኔል መንግስቱ ኃይለማርያምን ኑሮና ቤተ መንግስት እናስታውስ። ኮሎኔሉ የደርግ ወሳኝ ሰው ሆነው ከ1966 የመጨረሻ ወራት
እስከ 1969 የመጀመሪያው ራት ድረስ አገሪቱን የመሩት ሪቻ ካባቢ በሚገኘው የአራተኛው ክፍለ ጦር ግቢ ውስጥ የኖሩ ነበር። በተለምዶ የላይኛው ቤተ መንግስት የሚባለው የሚኒልክ ቤተ መንግስት ደርግ ይጠቀምበት የነበረው እንደ ጽህፈት ቤት ሲሆን ያኔው ሻለቃ መንግስቱም በዚሁ ግቢ ውስጥ ስራቸውን ሲሰሩ ውለው ማታ ወደ ቤታቸው ይወርዳሉ። ግቢው እንደ እስር ቤት የሚያገለግል ነበር። ይሁን እንጂ በ1969 መስከረም ወር ላይ ከአራት ኪሎ ወደ አራተኛ ክፍለ ጦር ሲሄዱ በያፓና ሻቢያ አማካኝነት ግድያ ከተሞከረባቸው በኋላ መዋያቸውንም ማደሪያቸውንም የሚኒልክ ቤተ መንግስትን አደረጉ። ከ1969 የመጀመሪያው ራት አንስቶም እስከ 1983 ድረስ ቆይተውበታል። በዚህ ግቢ ውስጥ የነበራቸው 14 ዓመታት ኑሮ ምን ይመስል ነበር የሚለው ዕለታዊ ቁም ነገራችን ነውና እሱን እንመልከት። ሻለቃው ቤተ መንግስት ግቢ ውስጥ የገቡት ከዋናው የቤተ መንግስቱ አጸድ ወደ በአታ ማርያም ገዳም በተጠጋው ቦታ ላይ ወዳለችው አነስተኛ ቪላ ውስጥ ነበር። ወደ ቤቱ ውስጥ የገቡትም በአራተኛው ክፍለ ጦር ግቢ ውስጥ ሲኖሩ ይገለገሉባቸው የነበሩ ዕቃዎችን ይዘው ነው። አስገራሚው ነገር ወደ ቤተ መንግስቱ ሲገቡ ይዘዋቸው የመጡትን እነዚሁን ዕቃዎች ሐረር የሶስተኛ ክፍለ ጦር የግምጃ ቤት ኃላፊ እያሉ ይጠቀሙባቸው የነበሩ መሆናቸው ነው። የደርጉ ሹም የነበሩት ዘነበ ፈለቀ እንደጻፉት እነዚህ ከሐረር ወደ አራተኛ ክፍለ ጦር ከዚያም ወደ ቤተ መንግስት የገቡት ዕቃዎች በተራጣው ላይ ተሰራ አልጋ፣ አንድ አነስተኛ ቁም ሳጥን፣ ከቀርቀሃ የተሰራ የስፖንጅ መቀመጫ ያላቸው በመታጠብ ብዛትም የወየቡ የሳሎን ወንበሮች፣ አራት ወንበሮች ያሉት የደከመ የምግብ ጠረጴዛና አንድ ፍሪጅ ነበሩ። ሶፋ አልነበራቸውም። እነዚህን ከሐረር ጀምረው የሚያንኳትቷቸውን ደካማ ዕቃዎች ይዘው ቤተ መንግሥት መግባታቸው የደርግ ሹሞችን አስጨነቀ። መንግሥቱ ግን ለግል ኑሯቸው የሚጨነቁ ስላልነበሩ ከቁም ነገሩም አልቆጠሩት። በመሆኑም የአገር መሪ በእነዚህ ዕቃዎች እየተገለገለ መቀጠል የለበትም ያሉ ደርጎች መወያየት ጀመሩ። የፕሮቶኮል ሹሙ ሻለቃ ፍስሐ ገዳ የደርግ ንብረት አስተዳደር ኃላፊ የነበሩትን ኮሎኔል ነጋሽ ዱባለን አማከሩ። እናም ደካማዎቹና አሮጌዎቹ የመንግሥቱ ዕቃዎች ከቤት እንዲወጡ ተስማሙ። ኮሎኔል መንግስቱ ለስራ ሲወጡ ጠብቀው እነ ኮሎኔል ነጋሽ እነዚያን የመንግስቱን የደህንነት መገልገያዎች በሙሉ አውጥተው የተሻለ ያሏቸውን ዕቃዎች አስገቡ። ኮሎኔሉ ከስራ ለምሳ ወደ ቤታቸው ሲገቡ ይህ ሁሉ ዕቃ ተቀይሮ ጠበቃቸው። በማግስቱ ጠዋት በደርግ ስብሰባ ላይ ይህ ነገር አንድ ጴጥሮስ ገብሬ በተባለ የደርግ አባል ከፍተኛ ትችትን አመጣባቸው። እሳቸውም ሳልሰማና ሳላውቅ የተፈጸመ ነው ብለው የቤተ መንግስቱን ዕቃ ለመከፋፈል አንዳችንም መብት የለንም በማለት ኮሎኔል ነጋሽ ዱባለን አዲሱን ዕቃ በሙሉ አውጥተው እነዚያን አሮጌ ቀርቃዎቻቸውን እንዲያስገቡላቸው አዘዙ። ባለቤታቸውን ጋሼ እያሉ የሚጠሩት የኮሎኔል መንግስቱ ሚስት ወይዘሮ ባንችም ጋሼ ተቆጥቶኛልና ዕቃችሁን እሰዱ ብለው ለሻለቃ ፍስሐ ገዳ ደወሉ። ፍስሐም መንግስቱን አግኝተው የደርግ ሊቀመንበር መሆንህን ረሳኸው ወይ? እንግዶች ሊያነጋግሩህ ቢመጡ በዚያ ሁሉን ኩቶ ዕቃህ አታፍርምን? አንተ ባታፍር እኮ እኛ እናፍራለን በማለት ሊሞግቱ ሞከሩ። ይህንን የጻፉት የራሳቸው የመንግስቱ ኃይለማርያም ጓድና ቢሮአቸው በዚያው በቤተ መንግስት ውስጥ የነበረ ዘነበ ወይም ገስጥ ናቸው። የኮሎኔሉን የቤተ መንግስት ህይወት በአጭሩ የገለጹት አቶ ፋሲካ ሲደልል ደግሞ መንግስቱ በመንግስት ገንዘብና ንብረት አስተዳደር ረገድ የሚጠነቀቁ መሆናቸውን ገልጸው በዕለት ተዕለት ህይወታቸው በብዙ የአፍሪካ ሀገሮች እንደምናውቃቸው መሪዎች የተንደላቀቀ አኗኗር የማይፈልጉና ዝንባሌውንም የሚኮንኑ ናቸው። መንግስቱ በማናቸው መመዘኛ ቢታይ እንደ አገር መሪ አልኖሩም፣ እንዲያውም ከአንድ የክፍለ ጦር አዛዥ የሚሻል ህይወት አልነበራቸውም በማለት ይቀጥላሉ። ኮሎኔል መንግስቱ ከአራተኛ ክፍለ ጦር ወጥተው ቤተ መንግስት ከገቡ በኋላ ይኖሩበት የነበረውን ቤት ለመቀየር ፈቃደኛ ባለመሆናቸው የደርግ ባለስልጣናት አንድ አጋጣሚ መጠበቅ ነበረባቸው። ለርዕሰ ብሔር የሚመጥን ቤት ለመስራት ኮሎኔል መንግስቱ ከአገር እስኪወጡ ጠበቁ። ህዳር 3 1971 ዓ.ም አጋር አገሮችን ለመጎብኘትና እርዳታ ለማግኘት በሚል ከአፍሪቃ እስከ አውሮፓ የዘለቀ ጉዞ ሄዱ። ይህንን አጋጣሚ የተጠቀሙትን ነፍስሐ ገዳም በ31 ቀናት ውስጥ ቀንና ሌሊት ለአንድ አገር መሪ ይመጥናል ያሉትን ቤት ሰርተው ጠበቋቸው። ከጉብኝታቸው ሲመለሱ ይህ ቤት ሲሰጣቸው ደስተኛ እንዳልነበሩም ነበር ላይ ተጽፏል። ይህንን መኖሪያ ቤት ሙዚየም አድርጌዋለሁ የሚሉት የአሁኑ ጠቅላይ ሚኒስትር ደግሞ 10 ቢሊዮን ዶላር መድበው የራሳቸውን ቅንጡ መንደር ከየካ ተራራ እስከ ጉራራ ጎራ ድረስ እያስገነቡ ናቸው። የኮሎኔል መንግስቱ ብቻ ሳይሆን እዚህ ግቢ ውስጥ በኋላ ምናየው የአጼ ሚኒሊክም ከመቶ በፊት የተሰራው በጣም ብዙ ድንቅ ስራዎች አሉ። የአጼ ኃይለ ሥላሴ ስራዎች አሉ። የራሳቸው የኮሎኔል መንግስቱ መኖሪያ ቤት አለ። እነዚህም በሙሉ የሚጎላቸው ሞልቶ በማስዋብ የኢትዮጵያ ታሪክ ተደርጎ ተወስዷል። በአጼ ኃይለ ሥላሴ ዘመን ለንጉሱ ችሎትና ለመሰል ነገሮች ብቻ ሲያገለግል የነበረው የሚኒሊክ ቤተ መንግስት አገር መሪዎችን ማኖር የጀመረው ከኮሎኔል መንግስቱ አንስቶ ነው። ከእሳቸው ቀጥሎ የገቡት መለስ ዜናዊም ልክ እንደ መንግስቱ ቤተ መንግስት የማነጽና የግል ኑሮን የማደላደል ፍላጎት አልነበራቸውም። ቤተ መንግስቱን አድሶና አሳምሮ ከመኖር ይልቅ
የአገሪቱን አርሶ አደር ኑሮና ሰላም ማሻሻል ይቀድማል የሚል ፖሊሲ የነበራቸው መለስ በቀጥታ ያተኮሩት በልማትና ሰላም ስራዎች ላይ ነበር። ሌላው ቀርቶ ምግብ ሰሪዎችና የቤተ መንግስት ሰራተኞች አንዳንዶቹ በንጉሱ ዘመንም የነበሩ አብዛኞቹ ደግሞ በመንግስቱ ኃይለ ማርያም ዘመን የሰሩ ነበሩ። እንዳሁኖቹ ጥላ ከተባለ ጂም ቤት ተንጋግተው ሄዱ አይደሉም። የቀድሞ ፕሬዝዳንት ነጋሶ ጊዳዳ ዳንዲ በተባለ መጽሐፋቸው ላይ ስለ ሁለቱ ቤተ መንግስት ሲያትቱ እሳቸው ይኖሩበት የነበረው የኢዮቤልዩ ቤተ መንግስት የሚያፈስ አይጦችም የሚተረማመሱበት ነበር ይላሉ። በላይኛው ቤተ መንግስት ግቢ ውስጥ ቤት ስለማሰራት ታስቦ በጀት የለም መባሉን ያነሱና እንዲህ አስተውሳሉ። አላሙዲን ባሰራው አፍሪካ ጋርደን በኩል ወደ ላይኛው ቤተ መንግስት አክታጫ አንድ መንገድ እንዲሰራ አስበን ነበር። ጃንሆይ ረዳትና የግል አገልጋይ በደርግ ደግሞ የቤተ መንግስት አስተዳዳሪ የነበሩት ጄነራል ፍሬ ሰንበት የተባሉ ግለሰብ ጋር ተወያይተን እንግሊዝ ሀገርም ሄደው እንዲጎበኙና ፕሮፖዛል እንዲያቀርቡ ነግሬያቸው ጎብኝተው ሐሳባቸውን በጽሑፍ አቀርበዋል። ሆኖም አንድ ጊዜ የገንዘብ ጥረት አለ፣ አንድ ጊዜ ደግሞ የቅንጦት ነው እየተባለ ሳይሰራ ቀረ በማለት የቤተ መንግስት ድሳትና መለስ ዜናዊ የነበራቸውን የተራራቀ ልብ በትዝታቸው ነጋሶ አውግተዋል። ጠቅላይ ሚኒስትር መለስ ይኖሩበት በነበረው ቤት ውስጥ እየተመላለሰች ልጃቸውን ታስጠና የነበረችው ራሄል ሞገስ ደግሞ ከሳቸው ቤት የኔ የመምህሯ ቤት ይሻል ነበር ብላ በመገረም ታስታውሰዋለች። ራሄል አባቷ የደርግ ባለስልጣን ሆነው በኢህአዲግ መንግስት የታሰሩ፣ እሷ ደግሞ የሊሴ ገብረ ማርያም ትምህርት ቤት መምህር የነበረች፣ በዚህ ሙያዋም ቤተ መንግስት ገብታ ታስጠና እንደነበር ገልጻ በምን አይነት ሁኔታ ጠቅላይ ሚኒስትሩ ይኖሩ እንደነበር ከአሁኖቹ ገዢዎች ጋር በማነጻጸር ስትገልጽ በቅርቡ ተደምጣለች። ሰናይ ይባላል። ሰናይ መለስ ይባላል። እንግዲህ 3 አመት ያህል ሰናይን አስተምሬዋለሁ። 2 አመት ተኩል 3 አመት አካባቢ ቤት እየሄድኩኝ አስተምሬዋለሁ። የመጀመሪያ ጊዜ ቤተ መንግስት የገባሁለት ያው እንደማ ምን ጉድ ነው የምትለው፣ በቃ ታያለህ ሁሉን ነገር፣ ግቢውን ታያለህ ምናምን፣ በጣም ያስደነግጣል። ግቢው ትልቅ ነው። ቤት ግን ስገባ የኔ ቤት ይሻል ነበር። ከናቶ መለስ የነበረ ቤት? አዎ። ምንም እንግዲህ ገብቼ ራሴ ያየው ሰው ስለሆንኩኝ ይሄንም ለመመስከር ምንም አልፈራም። አሁን ካለው መንግስት ጋር እና ያለን አይደል? እና ገብቼም ባላቅ መቼስ አሁን ስለምናየው እንዲህ ምን ጉድ ነው ያልኩት። የምጭ እንዴ እኛ ቤት ሶፋ ይሻል ነበር፣ ማስተምርበት ሶፋ ምናምን። ምንም ለእንደዚህ አይነት ነገር የሚጨነቁ ሰዎች አልነበሩም መሰለኝ፣ አላቅም። ብቻ ግቢው ነው እንጂ የሚያስደነግጠው ቤት ውስጥ ከገባ በኋላ እኔ የምልህ ጥሩ ቤት ኖር ያለሁኝ እና ለምንም ውስጡ አላስደነቀኝ ስለ እውነት። የአቶ መለስን ቤት አውቀዋለሁ የሚሉ አንድ ሰው ሲያስረዱ ወደ መሬት ውስጥ ገብቶ የተገነባ በመሆኑ ምክንያት የሚያፍንና አንድ የቤተሰቡ አባልም በዚሁ ምክንያት የአስም ህመም ተጠቂ የሆነበት ነው ይላሉ። ቤቱ የተገነባው በደርግ ዘመን ኮሎኔል መንግስቱ ኃይለማርያም ለ31 ቀን ወደ ውጭ አገር በሄዱ ጊዜ ከተገነቡት ቪላዎችም አንዱ እንደነበር ያስታውሳሉ። በዚህ ሁኔታ ከምኒልክ ቤተ መንግስት አገር እየመሩት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ 20 ዓመት ለሚጠጋ ጊዜ እንዲህ ባለ ቤት ውስጥ መኖር የቀጠሉ ሲሆን በመጨረሻዎቹ ዓመታት ግን ቤት እንዲቀየርላቸው ተወስኖ ግንባታ ተጀምሮ እንደነበር ተሰምቷል። አቶ ኃይለማርያም ደሳለኝም ይህንን ቤት ጨርሰው እንደገቡበት ጠቅላይ ሚኒስትር አብይ ሲናገሩ ተሰምተዋል። ጠቅላይ ሚኒስትር መለስ ጀምረውት ጠቅላይ ሚኒስትር ኃይለማርያም የጨረሱት ቤት አለ። ስለዚህ ቢሮ አሳመርን፣ ይሄኛውን ቦታ የእኛን ቢሮ አካባቢ አሳመርን። ይሄ ውበት ወደ ግቢው መስፋት አለበት። ከ1969 ዓ ም እስከ 2010 ዓ ም ድረስ የነበሩት መሪዎች ኑሯቸው እንዲህ ያለ ነበር። ለግል ኑሯቸው የሚጨነቁና የተንደላቀቁ የሚባሉ አልነበሩም። ብልጭልጭ ነገር ለአገር አስፈላጊ ነው ብለውም የሚያምኑ አልነበሩም። የቀድሞቹ የሚኒልክ ቤተ መንግስት ነዋሪዎች የቤተ መንግስት ግንባታና ውበት የግል ምቾትን ማደላደያ ነው ብለው የሚያምኑ፣ የአገሪቱ ህዝብ በድህነትና በዕለት ምግብ እጦት እየተሰቃየ ባለበት ሁኔታ ለራስ ድሎት ተብሎ ቤተ መንግስት ማነጽ ተገቢ ነው ብለው የማያምኑ በመሆናቸው ያደረጉት ነው። ደግሞም በዚህ ረገድ የቀደሙት መሪዎች ተጠያቂነት አለባቸው። ኮሎኔል መንግስቱ ሳያውቁና ሳያይሰሙ የቤት ዕቃ ቢቀየርላቸው ከደርግ ጓዶቻቸው ግምገማ አላመለጡም። በኢህአዲግ ዘመን እንዲህ ያለ ነገር በይፋ ሰርቶ የተገኘ አመራር ሂስ እንደሚያወራርድም ተጽፏል። 7ኛ ንጉሥ ነኝ የሚሉት ጠቅላይ ሚኒስትር አብይ ወይም ደግሞ ግሎብ ኤንድ ሜል የንግስና ናፍቆት ሲል የሰየመላቸውን ፍላጎታቸውን ለማሳካት 10 ቢሊዮን ዶላር ሲመድቡ ግን ምን እያደረጉ ነው ብሎ የሚጠይቃቸው የለም። ቢጠየቁም አያገባችሁም ሲሉ ይመልሳሉ። የዚህ ምክንያት ምንድን ነው ተብለው ባይጠየቁም በአንድ ወቅት ግን 5 ሚሊዮን ዶላር አውጥተው ግቢ ሲያስቡ ያልተደመሩ ሰዎች ጥያቄ ማብዛታቸውን ተከትሎ ምላሽ ያሉትን ነገር ሲሰጡ ተደምጠዋል። ፕሮቶታይፑ እዚህ ጋር ሳይሰራ ማድረግ እንደምንችል ሳናረጋግጥ ሀገርን ማልማት ሀገርን መቀየር የሚባል ጥቅል ንግግር አሳማኝ አይደለም። አንዱ አርጊመንት
የራሱን ኤንቫይሮንመንት ያልቀየረ መሪ ሀገር ሊቀየር አይችልም። የራሱ መቀመጫ ያስተካከለ መሪ ሊል ይችላል ግን ሊያደርግ አይችልም። ግደሎትም ክብረነቱ እንደ ጀነራል ፓርክ ያሉ መሪዎች ሀገራቸውን ከድህነት አላቀው ያዘመኑት በአንድ ደሳሳ ግቢ ውስጥ እየኖሩ ነበር። አሜሪካውያን አባታችን የሚሏቸውና ታላቋን ሀገር የመሰረቱት ጆርጅ ዋሽንግተን እንኳን ቤተ መንግስት ቋሚ መኖሪያ ቤትም አልነበራቸው። ከ18ኛው ክፍለ ዘመን አንስቶ እስካሁን ድረስ የአሜሪካ ፕሬዝዳንቶች የሚኖሩበት ዋይት ሃውስ ካንድ ባለጸጋ አሜሪካዊ ያነሰ ስፋትና ጥራት ያለው እንደሆነ ግልጽ ነው። የራሱን መቀመጫ ያልቀየረ መሪ አገር አይቀየርም የሚል መርህ አይሰራም። ይልቁንም አገር ሲቀየር የመሪው ኑሮ ይሻሻላል የሚለው መርህ ነው ትክክል። ይህ የብልጽግና ወንጌል መንፈስ ያመጣበው ለአገር የማይጨነቅ ተፈጥሮ ያመጣበት እንጂ ትክክለኛ አባባል አይደለም ብሎ የሚሞግታቸው ሳይሆን አበጁ የኛ ሙሴ የሚላቸው ሰው ይበዛ ስለነበር በዚሁ ተደፋፍረው አሁን የ10 ቢሊዮን ዶላር ቤተ መንግስት ወደ ማነጽ ገብቷል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው አንድ አመት አስቀድመው ባሳተሙት መጽሐፍ የቀደሙ የኢትዮጵያን መሪዎች በብዙ አውግዘዋል። በጠቅላይ ሚኒስትሩ ከተወገዙ ነገስታት አንዱ አጼ ኃይለ ሥላሴ ናቸው። ለውግዘታቸው ምክንያት አድርገው ካስቀመጡባቸው ብዙ ጉዳዮች አንዱ በመጽሐፋቸው ገጽ 63 ላይ እንዲህ ይነበባል። አጼ ኃይለ ሥላሴ በድንቁርና ለታወረው ህዝባቸው አይኑን እንዲገልጥ ትምህርት ቤት ከመገንባት ይልቅ በየደብሩ ለክብራቸው መገለጫ ቤተ መንግስት ሲያስገነቡ ኖረዋል። ሁሉም ቤተ መንግስት የንግስናቸው መገለጫ ነውና ቢኖሩበትም ባይኖሩበትም የንጉስ ያህል ይፈራል፣ ይከበራል፣ ይጸዳል፣ ይነጠፋል ይላል ጽሑፉ። ጠቅላይ ሚኒስትሩ ንጉሱ ትምህርት ቤት መገንባት የተገባቸው ቤተ መንግስት መስራታቸውን ባወገዙ በአመቱ ቤተ መንግስት ሲገቡ ቀዳሚ ስራቸው ያደረጉት ቤተ መንግስት ማደስና መገንባትን ነበር። ዩኒቨርሲቲዎችን ያዳከሙ ትምህርት ቤቶችን በጦርነት ያወደሙም ማንንም ያስቆመኝም በማለት ከ10 ቢሊዮን ዶላር በላይ አውጥተው ቤተ መንግስት ያነጹት ሰው በ2009 ዓ.ም ተመረተ በጻፉት መጽሐፍ ግን አጼ ኃይለ ሥላሴን በድንቁርና ለታወረው ህዝባቸው ትምህርት ቤት ከመገንባት ይልቅ በየደብሩ ቤተ መንግስት አስገነቡ በማለት ይተቿቸው ነበር። ወጓይ ቅርብኝ ያሉ የሚመስሉት አቶ ሽመልስ አብዲሳም ከ57 ቢሊዮን ብር በላይ አውጥተው የራሳቸውን ቤተ መንግስት በአዲስ አበባ ያስገነቡ ናቸው። በህዝብ ደም ላይ የተሰራ ቤተ መንግስት ግን በብዙ አገሮች የመጨረሻ ጣፈንታው ሙዚየም መሆን ነው። ቦካሳም ሆነ ሳዳም ሁሴን፣ አልበሽርም ሆነ ጋዳፊ የተቀናጣ ኑሮ የኖሩበት ቤተ መንግስት የግማሾቹ ፈራርሶ እንስሳት ማርቢያ ሆኗል። የከፊሎቹ በደም ጭቃ የተገነባ ተብሎ የሚጎበኝ ሆኗል። የብልጽግናው ገዢዎች የሚያስገነቡትን ቤት ስንት ዓመት ይኖሩበታል፣ ከዚያ በኋላስ ምን ይሆናል የሚለውን ጊዜ የሚነግረን ይሆናል። መልካም ሁሉ መመኘት በዚሁ እንሰናበታለን። የሴራር ካብ የደም መንበር አሁንም በአማዞንና በ49000 አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት ቤስት ሴለር ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራር ካብ የደም መንበር በጋዜጠኛ የሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።